የሐመር ነገድ በደቡብ ምዕራብ ኢትዮጵያ የሚኖር የኦሞቲክ ማህበረሰብ ነው። ከደቡብ ኦሞ ዞን ከሚገኘው የኦሞ ወንዝ ሸለቆ የሚመነጩ በቱርሚና በዲሚካ መንደሮች የሚኖሩ ህዝቦች ናቸው። በዋናነትም ከማር ማሰባሰብና ከብቶችን በማርባት በሚከናወኑ ዋና ዋና ተግባራት የሚተዳደሩ የሐመር ነገድ ነዋሪዎች ብዙ ቤተሰቦች ባሏቸው ካምፖች ውስጥ የሚኖሩ እረኞች ናቸው። አመሻሽ ላይ ከብቶቹ እንደገና የግጦሽ ጊዜ እስከሚሆንበት እስከሚቀጥለው ቀን መጀመሪያ ሰዓት ድረስ ወደ ማደሪያቸው ይገባሉ። ይህ የሐመር ነገድ ወክ ሆኖ ለትውልዶች ቆይቷል። በግለሰብ ደረጃ የመሬት ባለቤትነት ስለማያምኑ ሁሉም መሬቶች ለእርሻና ለግጦሽ ነፃ ናቸው። ፍራፍሬዎቹ ለሚሰበስባቸው ሁሉ ነፃ ናቸው። አስደናቂ ባህል ነው። ይህ የሐመር ጎሳ ዝነኛ የበሬ ዝላይ ስነ ስርዓት ለአንድ ወንድ ልጅ ወደ ወጣትነት የሚሸጋገርበት ለሶስት ቀናት የሚካሄድ ረጅም ባህላዊ ስርዓት ነው። ዝግጅቱ በደቡብ ምዕራብ ኢትዮጵያ በኦሞ ሸለቆ ማዶ በሚገኙ በአብዛኛዎቹ ማህበረሰቦች ዘንድ የተወደደ ሲሆን የወጣት ልጆችን ጀግንነት ለመፈተን ያለመ ነው። በዚህ ስርዓት አንድ ወጣት እንደ ወንድ እንዲቆጠር ፍራቻዎቹን ማሸነፍና ተግባሩን ማለፍ መቻል አለበት። ይህ ባህላዊ ስርዓት ለወጣቱ አስፈላጊ ነው። ምክንያቱም እሱን ማለፍ የከብቶች ባለቤት ለመሆን ለማግባትና ልጆችን ለማሳደግ ብቁ ስለሚያደርገው ነው። የበሬ መዝለል ስነ ስርዓቱ ብዙውን ጊዜ የሚካሄደው በጥቅምት ወይ በህዳር ወር ሲሆን ከሰባት እስከ 10 የተጣሉ በሬዎች ጀርባ ላይ አራት ጊዜ ሳይወድቁ መሮጥን ያካትታል። በባህሉ መሰረትም የቤተሰቡ ትልቁ ልጅ ታናናሾቹ ከመከተላቸው በፊት የበሬ ዝላይ ስነ ስርዓቱን ማለፍ አለበት እና ትልቁ ልጅ ዝግጁ በሚሆንበት ጊዜ የሚወስነው አባቱ ነው። አባትየው ልጁ ዝግጁ መሆኑን ሲወስን ቦኮ የተባለ በትንሽ ፊደል የተቀረጸ እንጨት ይሰጣዋል። ልጁም በመንገድ ላይ ለሚያገኛቸው ልጃገረዶች ይሰጣቸዋል። እናም እንደ በረከት መልክ ሶስት ጊዜ መሳምና ከዚያም መልሰው መመለስ አለባቸው። ከዚያም ወደ ዘመዶቹ ቤቶች ሁሉ ይጓዛል። እናም አባቱ የሰጣውን ቦኮን ያቀርባል፣ እንዲሁም ወደ ስነ ስርዓቱ ይጋብዛቸዋል። የክብረ በዓሉ ጊዜ በወጣቱ ወላጆች ነው የሚወሰነው። እናም ውሳኔው በዓሉን ለማዘጋጀት በሚወስደው ጊዜ ላይ ነው የሚያተኩረው። ይህም ብዙውን ጊዜ ከመከር በኋላ ይከሰታል። እንደ ግብዣም እንግዶቹ ወደ ስነ ስርዓቱ ለመሄድ የሚቀራቸውን ቀናት ብዛት ለማሳየት በበርካታ ኖቶች ወይም ገመድ ምልክት የተደረገባቸው ቅርፊቶችን ይቀበላሉ። ከዚያም ተጋባዦቹ የበሬ ዝላይ ባህላዊ ስርዓቱ ከመድረሱ በፊት የቀሩትን ቀናት ለመከታተል በየቀኑ ከቅርፊቶቹ ወይም ከገመዱ ላይ አንድ ቁራጭ ይቆርጣሉ። ወጣቱ ከብቶቹን ከመዝለሉ በፊት የማወቅ ጉጉት ባለው ባህላዊ ስርዓት ውስጥ ያልፋል። ጭንቅላቱን በከፊል ይላጫል። ቀጥሎም አካሉ በአሸዋ ይጠረጋል። ምክንያቱም ይህ በአካባቢው ባህል ኃጢአቱን ያጥባል ተብሎ ስለሚታመን ነው። ጥንካሬንም ይሰጠዋል ተብሎ ስለሚታሰብም ሰውነቱን በእበት ይቀባል። እናም የዛፍ ቅርፊቶች ለመንፈሳዊ ጥበቃ በሰውነቱ ዙሪያም እንዲጣበቁ ይደረጋል። የተጣሉት ከብቶች በተራው ደግሞ ተንሸራታች እንዲሆኑ በዱቄት ይቀባሉ። ብዙውን ጊዜ ከሰባት እስከ 10 የሚሆኑ የተጣሉ ከብቶች የነገዱን ሴቶችና ልጆች ወክለው ይደረደራሉ። ወጣቱ አካል ጉዳተኛ ወይም አይነ ስውር ከሆነ በሌሎች ተረድቶ ከብቶችን አቋርጦ በወላጆቹ ታግዞ የመረጠውን ሴት ለማግባት ብቁ ሆኖ ከመታየቱ በፊት በዚህ ባህላዊ ስርዓት ማለፍ ይኖርበታል። እናም በዛ ሂደት የራሱን ቤተሰብ በመፍጠር ትውልዱን መገንባት ይችላል። የሙሽሪትም የጥሎሽ ዋጋ ክፍያዎች አብዛኛውን ጊዜ ወደ 36 ፍየሎችና 20 ከብቶች ይደርሳሉ። ባር ሚዝባን የተባለ ከማሽላ የተሰራ የሐመር ጎሳ ባህላዊ የአልኮል መጠጥ ስርዓቱን ለማክበር ለመጡ ሰዎችም በዝግጅቱ ላይ ይቀርባል።
ላይ ስትጠልቅ ወንዱ ልጅ በስነ ስርዓቱና በባህሉ መሰረት ዝግጅቱን ይጀምራል። መዝለሉንም ከመሞከሩን በፊት ብዙውን ጊዜ እርቃኑን መሆን ይኖርበታል። ልጁም ቅልጥፍናውን ጉልበቱንና ጥንካሬውን ለማሳየት ከብቶች ላይ 4 ወይም 5 ጊዜ በመዝለል ይጀምራል። እናም ዝላዩ ከተሳካ ወጣቱ ወደ ሽማግሌዎችና ወደ ማዛ ማለትም ገና ያላገቡና በቅርቡ የበሬ መዝለል ስነ ስርዓቱን ወዳደረጉ ወጣት ወንዶች ይላካል። እሱም በተራው ይባረካል፣ ጭንቅላቱን ይላጫል፣ እናም በማዛ ማዕረግ አክሊል ይደረግለታል። አንዴ ከተሳካለት ወደ ወጣትነት ይሸጋገራል። እናም ከእንስሳት ቆዳ የተሰራ ጌጥ ባንገቱ ላይ ይደረግለታል። ዘመዶቹና ጎረቤቶቹም በደስታ ለሰዓታት በሚዘልቅ ባህላዊ ዳንስ ወጣቱን እየዞሩት ይጨፍራሉ። ዝላዩ ካለፈ ከሰዓት በኋላ ሴቶችና ወጣት ልጃገረዶች እንደ ባህሉ ስነ ስርዓት አካል ሆነው በበርች በትር ይገረፋሉ። በዚህ ክልል ያሉ ሴቶች በብዙ ቀለማት ያሸበረቁ ዶቃዎች፣ የተወለወሉ የብረት ጌጦችና ሰውነታቸውን በሚያጌጡ በርካታ ቦታዎች በመበሳት ዝነኞች ናቸው። ሴቶቹም ጀርባቸውን እርስ በእርስ ይገራረፋሉ። ታዲያ ህመሙ ሲበዛ ለባላቸው እያሳዩት ያለው የመገዛትና የታማኝነት ደረጃ ከፍ ያለ እንደሆነ ይታመናል። እናም በአካሎቻቸው ላይ የቀሩት ጠባሳዎች ከሱ በተራቸው የሚቀበሉት ታማኝነት ምልክት ነው ተብሎም ይታመናል። ሐሳቡም ልጃገረዶቹ ወደፊት የወጣቱን እርዳታ ሊፈልጉና ጠባሳቸውን ሊያሳዩት ይችላሉ። ወጣቱም የተጠየቀውን እርዳታ የመስጠት ግዴታ ይኖርበታል። ይህም ስነ ስርዓቱንና ጎሳውን በእውነት ልዩ ያደርገዋል። የበሬ መዝለል ስነ ስርዓቱን ከበርካታ ቀናት ድግስ በኋላ የወጣቱን ቤተሰቦች ለእንግዶች ከመያቀርቡት ከማሽላ በተሰራ ቢራና ቡና የታጀበ የመዝለል ጭፈራዎች ስርዓቱ ያበቃል። ወደ ኢትዮጵያ ከመጡ ወይም ኢትዮጵያ ውስጥ ካሉ ይህ ልዩ ክስተት እንዳያመልጦት ለማለት እንወዳለን። ሰላም። የክብ ዓለም መጀመሪያ የሆነችው የፍጥረት በር የሰው ዘር መገኛ ፈለገ ጊዮን ኢትዮጵያ የእናቶች ዥንጉርጉር እንዲሉ በህብር ያጌጡ የእንቁ ልጆች እናት ነች። ከነዚህ ብርቅ ልጆቿ መካከል አንዱን ልናስቃኛችሁ ወደድን፣ የሐመረን ነገድ።